የኛ ቲዩብ ነው። ወሲብ ምን ማለት ነው? እኛ ራሱ የወሲብ ውጤቶች ነን። የወሲብ ንግድ ዙሪያ ኢትዮጵያ ላይ ሀገራችን ላይ በጣም እየተስፋፋ ይገኛል። እንደተባለው ካሳሰብን በላይ አልፏል። አሁን ነበረ እኮ በእናቶቻችን በአባቶቻችን ጊዜ ከተፈጥሮ ያፈነገጡ ወሲቦች እየተደረጉም ስለሆነ እኔ ላግባ አላልኩም። ለአንድ ቀን ግን ተመቸኝ። ወደዚህ ነገር የሚከታቸው ብዙ ወጣቶችም ማለት ነው ድህነት ነው። ስልክ አለ። ስልክ ላይ ደግሞ ብዙ የሚታዩ ነገሮች አሉ። ሳንወድ በግድ ወደዛ ወደ ሱስ እንገባለን። ሴክስን ከማንም ጋር መፈጸም ዘመናዊነት የሚመስላቸው ብዙ ጫት ቤቶች፣ ብዙ ሺሻ ቤቶች ናቸው በየቦታው ያሉት። ሹገር ማሚ ይዝና መኪናውን ምኑ ምኑ ሲያደርግ ያቻ ግፊት ይኖረዋል ማለት ነው። እኔም እንደሱ ለመሆን እናያኛው ወደዛ ህይወት ውስጥ ይገባል ሳያስበው ማለት ነው። ወሲብ ሱስ ይሆናል ወይ? ሱስ ይሆናል ለሚለው ጥያቄ አዎ ሱስ ይሆናል። ምክንያቱም በተደጋጋሚ ነው የሚያደርጉት፣ ከተለያየ ሰው ጋር ነው የሚደረገው። ያ ነገር ወደ ሱስ ይቀየራል። መውጣት ደግሞ ይቻላል። አድርግ አድርግ የሚል ስሜት ነው የሚከቱት። ግን በየቦታው እነዚህ ማገገሚያ ተቋማቶች የሚኖሩ የነሱ ይህን እንደ ሱስ ራሱ አድርጎ የማየት ነገር ችግር አለ ብዬ አስባለሁ። ሙያተኞች ጋርም እንደ መንግስት የተሻለ ህይወት እንዳለ ማሳየት ከጎናቸው ሆነን ከዚህ ነገር ውስጥ እንዲወጡ። አንድ ውሸት ሲደጋገም እውነት ይሆናል። ብዙ ወጣት ወንዶች በእድሜ እኩያቸው ካልሆኑ ሴቶች ጋር ለወሲብ ንግድ ሲወጡ ታያለሽ። ልብሳቸው ራሱ ጽሁፋቸው አያም ጌ የሚል ለብሶ ይህም በመስማቴ አዝናለሁ። እንዳንድ ኢትዮጵያዊ ወጣት መንግስትም እንግዲህ ያን ነገር ሳይፈቅድ አይደለም ያን ልብስ ለብሰው ኖርማሊ ወጣቱ አላማችን ምን እንዲሆን ነው? ንቁ ዜጋ። የተለያየ አይነት ከረር አለው። ኮንዶሙ በጣም ወደ ሴክስ ሰዎች እንዲነሳሱ እዛ ተቋም ውስጥ ስቴጂ ለአንቺ የሚቀፍሽ በህይወትሽ የሚከብድ ይሄም አለ ወይ? ማል ኢትዮጵያ ውስጥ አዲስ ሰው ለመድ በቃ ወንድ ሎን በቃ ሌዝቢያን ነኝ ካላላችሁ እዚህ ሀገር ስራ አይገኝም ይላቸዋል። እኔ ሳልወድ ውስጥ የገባሁት ነው ያለው ያኛው ደፋሪው። ቦይፍሬንድ ብላ ያዘችውን ሰው ለአመታት አታውቀውም። ፋይናሊ ልታገበው መምስትል ግን ሴት የሆነች ፆቷን ያስቀየረች ወንድ ነበረች። እና ያው ከእንጭጩ ጊዜ መርጨት ነው አድርጋ ብር እንድትልክላት ብላ አዲስ አበባ ውስጥ ሴተኛ አዳሪ ሆነች ማለት ነው። መሳሪያ ወጣ እና ቁጭ አደርጋለች እና ምንም ማድረግ አልቻልኩ። ይናፍቀናል በቃ መልካም ትውልድ፣ የነጻ ትውልድ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ የእኛ ቲዩብ ነው። በዛሬው ፕሮግራማችን በሀገራችን ላይ አሳሳቢነቱ እየጨመረ የመጣው የወሲብ ንግድ ዙሪያ ከእንግዶች ጋር ዘንድ እዚህ ቆይታ እናደርጋለን። ፕሮግራሙን በመብራት እኔ ኤደን አባዴ አብሬያችሁ ነኝ። እንግዶቼን ራሳቸውን ከየት እንደመጡ ተቋማቸውን የመጡበትን በማስተዋወቅ ይጀምራሉ። አብራችሁን እንድትሆኑ የአክብሮት ግብዣዬ ነው። ከቴል ጀምር። እሺ፣ አመሰግናለሁ። ዘሯ መለሰ እባላለሁ። የመጣሁት ከአዲስ አበባ ከፍታ ፕሮጀክት ነው። እሺ፣ አመሰግናለሁ። ያሬ ደገፉ እባላለሁ። ከበርኖስ ሁለገቤ ኪነ ጥበብ ቡድን ነው የመጣሁት። እሺ፣ አመሰግናለሁ ስለመጣችሁ። ወደ መጀመሪያው ጥያቄ ሳልፍ አሁን ትክክለኛ ትርጓሜውን እያጣ የመጣውን ወሲብ ምን ማለት ነው? ያው ከቃሉ ጀምሮ ወሲብ ማለት በተፈጥሮ ጾታቸው ወንድና ሴት የሆኑ ሁለት ግለሰቦች የጋራ ሕይወት መስርተው ክቡር በሆነ ጋብቻ ውስጥ የሚያሳልፉትና ራስን ለመተካት ዘርን ለማስቀጠል የሚደረግ ተፈጥሯዊ ነገር ነው። ለእኔ ይሄ ነው ትርጉም። እሺ፣ አመሰግናለሁ። እንግዲህ ያው ወሲብ ማለት እኛ ራሱ የወሲብ ውጤቶች ነን። ያው ወሲብ ባይኖር እኛ ባንፈጠርም እና የሰው ትውልድ እንዲቀጥል የሚያደርግ ነው። ግን በሁለቱ ፈቃደኝነት ማለት ነው፣ በሴቱና በወንዷ ፈቃደኝነት የሚደረግ የግንኙነት ነው ማለት ነው። ትውልድ እንዲቀጥል የሚያደርግ ነው ወሲብ። አሁን ላይ በሴትና በሁለቱም ፆታ በሴትና በወንድ የወሲብ ንግድ ዙሪያ ኢትዮጵያ ላይ ሀገራችን ላይ በጣም እየተስፋፋ ይገኛል። ቅርብ ላይ የተሰራው ዳታ ወደ 2.5 ቢሊዮን ብር ነው ይንቀሳቀስበታል የሚባለው እና እያሳደረ ያለውን ተጽዕኖ እንደ ማህበረሰብ፣ እንደ ሀገር፣ እንደ ግለሰብ እስቲ እዚህ ላይ ትንሽ ማብራሪያ ብትሰጥ። እንደተባለው ከአሳሳቢም በላይ አልፏል። አሁን ከረንትሊ ባለው ነገር ኢትዮጵያ ውስጥ ከባድ ሁኔታ ውስጥ ነው እና
ሌላ ያለብን ነገሮች አሉ። ከዛ በተጨማሪ ደግሞ እንደዚህ አይነት ፈተናዎች አሉ። በተለይ አሁን ያደገ ለሚመጣው አፍላ ወጣትና ይሄ ታዳጊ ለምንላቸው ልጆች ይሄ ነገር ፈተና ነው፣ አሳሳቢ ነው። እንዳገር እውነትም ነው ያለ ሀቅ ነው። ብዙዎች በዚህ ከመንገዳቸው ሲሰናከሉ ያያየን ነውና ለኔ የሚታየኝ መጥፎ ተጽኖ ነው። መጥፎ ተጽኖን ከምን አንጻር ያለው? በመጀመሪያ እኛ ኢትዮጵያኖች ነን። የተከበረ ማንነት፣ የተከበረ ባህል፣ እሴቶች፣ ከዛ ውጪ ደግሞ በጣም የሃይማኖት አገር ነን ብለን የምናምንን ሁላችንም በየእምነታችንን እና ግን እውነቱ ከነዚህ ነገሮች ያፈነገጥንን አሁን የሚታየው ነገር ማለት ነው። እና ስለዚህ ይሄ እምነት አለኝ ብሎ የሚያስበውም ሰው እምነቱ እየጠፋበት እየተሸረሸረ ከተፈጥሯዊ እሳቤ እየወጣን ማንነታችንን እያቃወሰ ትክክለኛ ጤናማ ህይወት እንዳንኖር እያደረገን ያለ ነገር ስለሆነ በጣም ብዙ መጥፎ ተጽዕኖዎች አሉት እና ይሄ የማይካድ ሀቅ ነው። ብዙ ወጣቶች የተሻለ ነገር ማሰብ፣ የተሻለ ነገር መስራት፣ በወጣትነታቸው የተሻለ ቤተሰብ መገንባት ሲችሉ፣ ለሀገር ጠቃሚ ሀሳቦችን ማምጣት፣ ሀገርን መምራት ሲችሉ በዚህ ነገር ውስጥ ተዘፍጠውን ራሳቸውንም ሀገራቸውንም ጉዳት ውስጥም እየከተቱ ነው። እንደ ሀገርም ያለን ኢሜጅ እየጠፋ ነው። ስለዚህ ጤናማ የምትይው ራሱ ህይወት እየጠፋ ነው በዚህ ጉዳይ ማለት ነው። ምክንያቱም ወሲብ ስንል ይሄ ኖርማል አይነት ወሲብ ብቻ አይደለም። አሁን ከረንትሊ እዚህ ከተማ ብናይ እየተደረገ ያለው ከተፈጥሮ ያፈነገጡ ወሲቦች እየተደረጉም ስለሆነ ብዙ የጤና እክሎች፣ ብዙ የጤና ችግሮች እየመጡ ጤናው የተጠበቀ ማህበረሰብ እያጣን ነው ኢኮኖሚካሊ። እንደ ማህበረሰብ ደግሞ ይሄ ኮንፊደንስ ኖሮሽ ይሄ ኢትዮጵያዊ ነው የምትይው አይነት ማህበረሰብ እያጣን ነው። ቢውልድ የተደረገ በሴት በማንነት በባህል ያንን እያጣ ነው ስለሆነ ትልቅ ችግር ነው እና እያስከተለ ያለው ብዬ ነው የማስበው። እሺ፣ አመሰግናለሁ። እንግዲህ ያው ካለን የወቅታዊ ነገሮች እንግዲህ ያው አሳሳቢ ነገር ነው ብዬ አስባለሁ። እንደ ግለሰብ ያለው ነባራዊ ሁኔታ ምንድን ነው የሚያሳየው ነገር እንግዲህ ይሄ ነገር ያው ግሎባላይዜሽን ይባላል። አጠቃላይ የመላው የአፍሪካ የዓለም አንድ መሆን ይህን ነገር ያመጣል ተጽዕኖ። ምክንያቱም እነሱ የራሳቸውን ባህል ለእኛ የሰጡ የእኛን እያስረሱ ነው። እና ያው ድሮ ላይ ነበረ እኮ በእናቶቻችን በአባቶቻችን ጊዜ ውሽማ እየተባለ በጣም በድብቅ እንትን እየተደረገ ይህ ነገር ነበር። ግን አሁን በግልጽ ነው፣ በቃ ባል አለው እኮ ምናምን የተባለች ታዲያ ይሁና ላግባ አላልኩ እኔ አንድ ቀን አብሬ ክሉን እንጂ የሚባልበት ዘመን ደርሰናል። እና ይህ ለምንድን ነው? የመጀመሪያው ኢኮኖሚካል ነው እንግዲህ ትልቁ ነገር፣ ስራ አጥ መሆን። ለዚህ ነገር ጓደኞቿ አንተ ያለች ወይም ጓደኛውን ያህል ያው በትውውቀቱ ራሱ እኔ ሚስት አለኝ እባክሽ እንኳን ብትላት አሁን ላይ ያቺ ሴት እኔ ላግባ አላልኩም፣ ለአንድ ቀን ግን ተመቸኝ እንደዚህ አደረስ። በቃ በግልጽ ማለት ነው ብዙ ነገሮችን እያሳፈሩ ነው የመጡት። ወንዱም ሴቱ በዚያ በተመሳሳይ መልኩ ነው የሚጠይቁት። እና ይህ ምን የመጣ ነው እንግዲህ ግሎባላይዜሽን ተብሎ ዓለም አንድ በሆነ ብችበት ሰዓት ሁሉ ነገር እጃችን ላይ ነው ያለው። ለምሳሌ ስልክ አለ፣ ስልክ ላይ ደግሞ ብዙ የሚታዩ ነገሮች አሉ። ሳንወድ በግድ ወደዛ ወደ ሱስ እንገባለን። እና ይህ ነው እንግዲህ ያመጣው የእኛን ባል እያስረሳን የሌሎችን ባል እየወሰድን እነሱ ጋር ምንም ላይሆን ይችላል፣ ግን እኛ ጋር ግን የተከበረ ነው። ኢቨን ብዙ ነገሮችን ሲወራ እንኳን ህፃን ልጅ ስለዚህ ነገር እንኳን መስማት የለበትም በፊት ላይ። አሁን ላይ ግን ወደዛ ሄድ ብትዩ ስልኩን ይዞ ቁጭ ብሎ ሰርች ያደርጋል አንድ ነገር አድርጎ እና ያንን በማየት ወደ ሱስ ውስጥ ይገባሉ። እና ዋናው ነገር ግን ኢኮኖሚካል ዜሮ መግባታችን ከጓደኛ እኩል እሆናለሁ ብለው በወንድም በሴቱም ፆታ ማለት ነው ወደዛ እሆናለሁ እያሉ ወደዛ አይነት ነገር ውስጥ ይገባሉ እና ያንን ለማምጣት ገንዘብ ለማምጣት የተሻለ ኑሮ ለመኖር አቋራጭ መንገድ አድርገውታል ብዬ አስባለሁ። እንደኔ ብዙ ወጣቶች በአሁኑ ሰዓት የወሲብ ንግድ ውስጥ ተሰማርተው ይገኛሉ። ያ ምክንያታቸው ምንድን ነው? የመጀመሪያው ነገር ኢኮኖሚካሊ ብቁ አይደለን ለመኖር በምናደርገው ጥረት ውስጥ ይሄ እየተሟላ ወይ ልክ የምንለው የኢኮኖሚ ስርዓትም ሆነ አቅምም የለንም እንደ ሀገር። እና የመጀመሪያው ነገር ያ ነው፣ ድህነት ነው። ወደዚህ ነገር የሚከታቸው ብዙ ወጣቶችም ማለት ነው ድህነት ነው። አንዳንዶቹ ደግሞ በመታለል ነው፣ በአቻ ግፊት ሊሆን ይችላል። በዚህ ጉዳይ አንዳንዶቹ ጋር ደግሞ ስትሄጂ ዘመናዊነት ሊመስላቸው ይችላል።
በቀላል የተጀመረ ኖርማል አድርጎ የህይወት አንድ አካል አስመስሎ ሴክስን ከማንም ጋር መፈጸም ዘመናዊነት የሚመስላቸው ሰዎች አሉና በዘመናዊነት መንገድ ወይ ዘመናዊ የሆኑ ስለሚመስላቸው ይሄን የሚያመጣባቸው ነገር የሚያዩት ፊልም የሚጠቀሙት ማህበራዊ ድረገጽ የሚያፈሯቸው ጓደኞች ተጽዕኖ በሚያደርጉባቸው ሰዓት ዘመናዊነትን በዚህ መልኩ ገልጻለሁ ብለው ስለሚያስቡ በዛ መንገድ እዚህ ነገር ውስጥ ገብተው የሚቀሩ አሉ። ሌላው እንደ ሀገር የሚመጡትን ነገሮች ከውጪ የሚመጡትን ነገሮች ለኛ መርጠን አንወስድም። እንደ መንግስትም እንደ ማህበረሰብም እንደ ግለሰብም መርጠን አንወስድም። እንደመጣ ስለምንቀበለው እኛ ላይ ታናናሾቻችን ላይ አፍላ ወጣቶች ላይ ተማሪዎች ላይ ምን ሊያደርስ እንደሚችል አናይም። እያንዳንዱ ቴክኖሎጂ ማለት ነው። ስለዚህ ይሄ እንደወረዱ የሌላ ሀገር ማቴሪያሎችንም ሆነ ፊልሞችንም ሆነ ማስተላለፍና መጠቀም በራሱ ለዚህ ነገር ይዳርጋቸዋል ማለት ነው። ልክ የሆነ ህይወት ስለሚመስላቸው ከዛ በዘለለ ደግሞ እኔ የሚመስለኝ እንደምታዩ አሁን አዲስ አበባ ላይ ከተወሰኑ አመታት ወዲህ ብዙ መጠጥ ቤቶች፣ ብዙ ጫት ቤቶች፣ ብዙ ሺሻ ቤቶች ናቸው በየቦታው ያሉት። ስለዚህ እነዚህ ነገሮች ወደድሽም ጠላሽም አብኖርማል ያደርጉሻል። አውት ኦፍ ማይንድ ነው የሚያደርጉሽ፣ ከኖርማል ሳቤሽ ያስወጡሻል። ስለዚህ ወደማፈልጊው ነገር እየገፋፉሽ እንደዚህ አይነት ህይወት ውስጥ ስለሚከቱሽ እነዚህ ነገር መስፋፋት በራሱ እዚህ ነገር ውስጥ ይከታቸዋል ብዬ ስለማስብ ነው። ከዛ በዘለለ ደግሞ አሁንም እናየው ይሄ እኔ አዲስ አበባ ላይ ስላለው ያው ስለ አዲስ አበባ ነው የማወራውና እምናየው ያልተገደበ የሰው ፍሰት አለ ከመጠን በላይ። ስለዚህ ሰዎች መጠለያ ሲያጡ የሚበሉት ነገር ሲያጡ ወደ ዝርፊያና ወደ የወሲብ ህይወት ነው የሚገቡት። ስለዚህ በአንድም በሌላም መንገድ ብዙ መንገድ አለ እዚህ ውስጥ እንድገቢ ማለት ነው። እና ተጽዕኖ ብዙ ነው። አሁን ላይ ግን ያለው ነገር በዋናነት እኔ በተለይ እነዚህ አፍላ ወጣቶች ላይ የሚመስለኝ ሶሻል ሚዲያው ነው። ሶሻል ሚዲያው በየቤታቸው ተከራይተው የሚያዩት የውጭ ሀገር ፖርኖግራፊ ፊልሞች ለእነዚህን ነገር ተጠቂ ሲያደርጋቸው አያለሁና እነዚህ ይመስሉኛል በእኔ በኩል። ያው ቅድም እንደተናገርኩት ዘኔ እንግዲህ በተለይም በዋናነት በኢኮኖሚ ነው ወደዚህ ያው ተጽዕኗቸው የሚያንጸባርቁት በተወሰነ መልኩ ለመግለጽ ያህል። ምንድን ነው አሁን ደግሞ በአንድም ሆነ በተዘዋዋሪ መንገድ ሰው ለውጥ ይፈልጋል። ያ ለውጥ ደግሞ ሰርቶ ለፍቶ ሳይሆን ጓደኛ ነው ያል። ለምሳሌ አንዱ ጓደኛ ከሌላ ሴት ጋር ወይም ሹገር ማሚ ይይዝና መኪናውን ምኑ ምኑን ሲያደርግ ያቻ ግፊት ይኖረዋል ማለት ነው። እኔም እንደሱ ለመሆን እና ያኛው ወደዛ ህይወት ውስጥ ይገባል ሳያስበው ማለት ነው። ስለዚህ ይህ ምንድነው በመቀራረብና በአቻ ግፊትም ወደዚህ ነገር ውስጥ ይገባሉና ተጽዕኖ በጣም ከባድ ነው። ብዙ ነገሮች እየተስፋፉ ነው። ይሄ ነገር ግን ሊቆም ይገባል የሚል ሀሳብ አለ። ቅድም ባነሳቸዋቸው ምክንያቶች በአንድም በሌላ መንገድ ብቻ ወደዚህ ህይወት ውስጥ ይገባሉ። በኋላ ግን ከገቡ በኋላ መውጣት ያቅታቸዋል። ይህንንም እንደ ሪዝን ሲያነሱ ወሲብ በራሱ ሱስ ይሆንብናል የሚል ምክንያት እና እውነት ወሲብ ሱስ ይሆናል ወይ? ከሆነስ መላቀቂያው መንገድ ምንድን ነው? በዚህ ሰዓት ተመልካቾቻችን በዚህ ሱስ ራሱ የተያዙ ብዙዎች አሉ እና እናንተ እንደ ባለሙያ የምትመክሩት ነገር ሱስ ይሆናል ለሚለው ጥያቄ፣ አዎ ሱስ ይሆናል። ከምን አንጻር ነው ይሄን የምልሽ? ሱስ ማለት በራሱ አንድን ነገር ደጋግሞ ማየት፣ ማድረግ፣ መጠቀም፣ መስማት ነው የሱስ ትርጉሙ ማለት ነው። ስለዚህ ያንን ነገር በተደጋጋሚ ህይወታቸው ውስጥ ሲያደርጉት፣ በምስል ሲመለከቱት፣ ስለሱ ነገር ሲያወሩ ሱስ ይሆንባቸዋል። ለምን? አይምሮ እየሰጠሽ ያለው ነገር በተደጋጋሚ አንድ ነገር ስለሆነ፣ ስለዚህ አይምሮ ደግሞ ያንን ነገር ነው ልክ ሲያጣ አይፈልግም። ድብርት ውስጥ፣ ሌላ ስሜት ውስጥ ስለሚከትሽ አድርግ አድርግ የሚል ስሜት ነው የሚከትሽ። ስለዚህ እንዳሉትም አንዴ ያን ህይወት ውስጥ ከገቡ በኋላ አውሱ ሲሆንባቸዋል። ነገር ግን መውጣት ይቻላል ወይ አይቻልም የሚለው ይቻላል። እንደ እኔ እምነት አንድ ሰው ከልቡ ከዛ ህይወት ለመውጣት ከፈለገና ከቻለ ይችላል። ምክንያቱም ከዛ በፊት የነበረው ህይወቱ ከዚህ የነጻ ነው። በሆነ አጋጣሚ ነው የገባ አይደል እዚህ ህይወት ውስጥ። ስለዚህ አሁንም በሆነ አጋጣሚ ወስኖ ቆም ብሎ አስቦ መውጣት ይችላል ብዬ አስባለሁ፣ በተለያየ መንገድ ማለት ነው።
በስነ ልቦና ገዛ ሊሆን ይችላል፣ ራስን አሳምኖ ከነዚህ ነገሮች መራቅ ሊሆን ይችላል። በተለያየ መንገድ ከዚህ ነገሩስ ሊወጣ ይችላል ብዬ አስባለሁ። ግን አሁን እኔ የሚያሳስበኝ ነገር ሌላ ቦታ ላይ ወይ ሌላ ሀገሮችን ስታይ ተሞክሮ ኢየሱስ ማገገሚያ ማዕከል አላቸው። ኢትዮጵያ ውስጥ ካልተሳሳት ኳንድ ነው ያለው። እሱም ብዙ ቁጥር አይጠቀም በአደንዛዥ እጽ ምናምን ለተጠቁ ልጆች ነው። እና ይህን እንደ ሱስ ራሱ አድርጎ የማየት ነገር ችግር አለ ብዬ አስባለሁ፣ ሙያተኞች ጋርም እንደ መንግስትም። ስለዚህ ይሄ ነገር በራሱ ቁጥሩ መቀነስ፣ ከእነዚህ ውስጥ ይህን ትውልድ ማውጣት አለብን ብዬ ስለማስብ ማገገሚያ ቦታዎች እና እነሱም ደግሞ ለራሳቸው ህይወት ለመቀየር በማህበረሰቡም ዘንድ ከመገለል ይልቅ ድጋፍ ማድረግ ልናግዛቸው ይገባል ብዬ ነው የማስበው። የተሻለ ህይወት እንዳለ ማሳየት፣ ከጎናቸው ሆነን ከዚህ ነገር ውስጥ እንዲወጡ እንዲያስታውሱ ማድረግ ማንነታቸውን። ከዚህ እዚህ ህይወት ውስጥ ሳይገቡ የነበረው ኢትዮጵያዊ ማንነታቸው አሁንም እንዳለ፣ ወደዛ መምጣት እንደሚችሉ፣ ኢትዮጵያዊ እንደሆኑ፣ ምንም ነገር ማድረግ እንደሚችሉ እዛ ውስጥ መክተትና ሁላችንም ድርሻ አለብን ብዬ ነው የማስበው። በዚህ ጉዳይ እንደ መጥፎ ሰው አይተን ከምናርቃቸው ይልቅ አቅርበን እነሱን ትሪት በማድረግ መንገዱን ማሳየት፣ ከዚህ መንገድ ቢወጡና ግን እንደዚህ አይነት ማገገሚያ ማዕከሎች ደግሞ ቢኖሩና በስነ ልቦና ባለሙያዎች እየታገሱ ቢሄድ ለውጥ ይመጣል ብዬ አስባለሁ። ይቻላል ብዬ ነው የማምነው። እሺ፣ በጣም አመሰግናለሁ። እንግዲህ የዛሬ 10 ዓመት በፊት ላይ ያው በኤንጂዎች ላይ እሰራ ነበር በአጋጣሚ እና በተለይም በዚህ በሴተኛ አዳሪዎችን የያዘ ኤንጂዮ ነበረ። እዛ ላይ እንግዲህ ትሬኒንግ ይሰጣቸዋል። እዛው ማዕከል ተቋቁሞ ራሱ ኤንጂኦ የሚፈልጉትን ሙያ እንዲማሩ ያደርግ ነበረ፣ ከዚያ ህይወት እንዲወጡ ማለት ነው። ቤት የሌላቸውን እዛው ማዕከል ውስጥ አድርጎ ስልጠናዎች፣ የፀጉር ሙያ እንዲሰለጥኑ የሚያደርግ ነበር እና በዛ አጋጣሚ በስነ ተዋልዶ እና በዚህ በኤች አይ ቪ ኤድስ ላይ ስልጠና ሰጣቸው ነበር። እዛ እየሄድን እኛ እዛው ማዕከል ውስጥ ነው የሚቀመጡት። ያለውን ነገር የሚፈልጉት ነገር ይቀርብላቸው ልክ እንደ ውጩ ማለት ነው። ግን ከዛ ህይወት እንዲወጡ ግን ቀስ በቀስ በሳይኮሎጂ በስነ ልቦና ባለሙያዎች እየተደገፉ ይወጡ ነበር እና አሁን እንደዚህ አይነት ተቋም የለም። ኦልሞስት ፕሮጀክት ስለሆነ ወደ 3 ዓመት ሰርቶ ፌዝ አውት አድርጎ አቁሟል ፕሮጀክቱ። እና እንደዚህ አይነት ነገሮች ቢለመዱ በየአካባቢው ላይ ተቋማቶች ቢኖሩ እነሱን ሳፖርት የሚያደርግ ቀርቦ ማህበራዊ ኑሮ ራሱ አይኖሩ ማለት ጠዋት ወጥተው ጠዋት ይተኛሉ ማታ ነው የሚመጡት። እና በቃ የሌሊት ወፍ የሚል ስያሜ የሚሰጧቸው አለ። አይሆን አስጸያፊ ነገሮች የሚሳደባቸው ስድብ አለ። እና ያ ራሱ ከማህበረሰቡ የተለዩ አድርገው ራሳቸውን የሚያዩት። ስለዚህ ያንን ነገር መቀነስ መቻል። ግን ሱስ ይሆናሉ? አዎ ይሆናል። በተደጋጋሚ ነው የሚያደርጉት፣ ከተለያየ ሰው ጋር ነው የሚደረገው። ያ ነገር ወደ ሱስ ይቀየራል። መውጣት ደግሞ ይቻላል። ያው ሲጀምሩ እንዴት ነበረ አሁን እንዴት ናቸው ብሎ ራሳቸውን የሚገመግሙበት ግን በየቦታው እነዚህ ማገገሚያ ተቋማቶች ቢኖሩ የነሱ ስራ እንዲሰሩ ቢደረግ ይሄ ነገሮችን ነው የማስበው። አሁን ላይ ወንዶች የወሲብ ንግድ በጣም እየተበራከተ ነው፣ በተለይ ከተማችን ውስጥ ወይም ደግሞ ከተማ ያለበት አካባቢ ላይ ቁጥራቸው በጣም ከእለት ወደ እለት እየሸቀረ ነው። በዚህ ጉዳይ ምን አስተያየት አላችሁ? ምን ይመስላል? ያው ስልሽ የመጀመሪያው ነገር ትንሽ ያስጠላል ስልሽ፣ እንደዚህ አይነት ደረጃ መድረሳችን በራሱ ከባድ ነው። ከተማ ውስጥ ትኖሪያለሽ ሲባል ለብዙ ነገር በእርግጥ ቅርብ ነሽ። ነገር ግን በዛው ልክ ደግሞ ከተማ ያለ የማወቅ የማገናዘብ እድሎችን የመጠቀም መብት አለው ብለሽ ስለምታስቢ እድሉም አለው ስል እንደዚህ አይነት ነገር ውስጥ መግባታችን እንደ ሀገር ያሳዝነኛል፣ እዚህ ደረጃ መድረሳችን ማለት ነው። እና ከዛ በዘለለ ግን አዎ አለ። አሁን የምናየው ነገር ብዙ ወጣት ወንዶች በእድሜ እኩያቸው ካልሆኑ ሴቶች ጋር ለወሲብ ንግድ ሲወጡ ታያለሽ። በዛው ልክ ደግሞ ኖርማል ባልሆነ መንገድ ብዙ ወንዶች ከሌላ ወንዶች ጋር ለመጥራት ቢቀፈንም ይሄ ማንክደው ሀቅ ነው። አሁን እዚህ ሀገር ውስጥ ያለ ነገር ነው እና ወንዶች ላይም በከፋ ሁኔታ ሰፍቶ ታየዋለሽ ይህን ነገር እና አስቸጋሪ ነው። እኔ ምንም እዚህ ላይ ማለት ይህም በመስማቴ አዝናለሁ እንዳንድ ኢትዮጵያዊ ወጣት እንጂ የምሰጠው ሀሳብ የለም። ግን መኖሩ ያሳስበኛል። ትኩረት ልንሰጠው ይገባል። እያንዳንዳችን ከቤታችን ጀምረን እያንዳንዱ አካል በተለይ ሚዲያው እዚህ ነገር ላይ ሊጮህ ሊያስጮህ ይገባል ብዬ ነው የማስበው እና
ከባድ አይነት ነገር የትውልድ ይያጣ ነው። ለዚች ሀገር ነገዋን ሊኖርላት ሊያስቀጥላት የሚችል ትውልድ ይያጣ ነው ብዬ ነው የማስበውና ያለኝ ሐሳብ ይሄ ነውና ትንሽ በዚህ ጉዳይ ስለማዝን ነው መናገርም ያቀተኛል እዚህ ደረጃ በመድረሳችን ማለት ነው። ከባድ ነው። አንዱ ሸት ሲደጋገም እነት ይሆናል። ይሄ ነገር አሁን እንደ ቀድ ያውኛ ያው ብዙ አመት ነው በዚህ በኢንዲጆ ላይ ወጣቶች ላይ سنሳተፍ በርካታ አሳሳቦችን እናነሳለን። በተለይም አገር አቀፍ ትልልቅ ኮንፈረንሶች ይዘጋጁ ነበርና ሚሊኒየም አዳራሽ ላይ የዛሬ 10 አመት የተዘጋጀ ትልቅ አገር አቀፍ የኢካሳ ፕሮጀክት የሚባል ነበርና አው አይካሳ የሚባልና ያኛው እዛ ፕሮጀክት ላይ እንግዲህ ብዙ ወጣቶች ነበር የተሳተፉ። ከሌላ ሀገርም የመጡ ወጣቶች ነበሩ። ግን የታየው ነገር ከኛ ሀገር የወጣ ነገር ነበር። እዛ ላይ የመጡት ጀስት ልብሳቸው ራሱ ጽንፋቸው አያም ጌም ይለብሱ አጋባችን ሎቢ ሲያረገን ነበር። ይሄ የእውነት የደረስኩበት ነው ያየሁት ነው። ሚሊየም አዳራሽ ላይ 10000 በላይ አፍሪካ ሀገር ወጣቶች የተገኙበት ላይ ነበርና በአጋጣሚ እዛ ጋ ምንም እነሱ እንደ ኖርማል ነው በቃ የሚያስቡት ማለት ምን በቃ ምን ችግር አለው ወንድ ኮንድ ቢደረግ የሚል ጭራሽ የኛን የማሳመን ነገር ነበር ሲሰሩ የነበሩት። መንግስትም እንግዲህ ያን ነገር ሳይፈቅድ አይደለም ያን ልብስ ለብሰው ብዙ ወደ 30000 የሚሆን ኮንዶም ይዘው ነው ተነበረ የሚበተን ማለት ነው። ለከተማው ላይ የተለያየ አይነት ከረር አለው ኮንዶሙ በጣም ወደ ሴክስ እንዲ ሰዎች እንዲነሳሱ ወጣቶች እንዲሄዱ የሚያደርግ ኮንዶም ነው። ያን ነገር ኢቭን ተከቀምቶ እንደ ብፌ ሰው እንዲያነሳ ምናምን ነበርና ምንም አይደለም ችግር የለውም የሚል ነገር አለ አይደለ ልቅ ሆነና ያ ነገር ግን በቃ መሆን የለበትም ነበር። ይሄ እንግዲህ ከዛ የመጣ አሁን በዛን ቀን ሰው ደንግጦ ነበር ግን ተደጋጋሚ ሲሆን ሰው ለመደ በቃ ወንድሎን እኛ ብዙ የሚዲያ ላይ ሊቀርቡ እንደዚህ ሁለት ወንዶች ደፍሮ ምናምን ብለን ቁጭ ለው ሁሉ አውርተናል። ልጅን የተደፈረው ደፋሪውን በቃ መውጣት የለበትም የሚዲያ ላይ በጣም ነውር ነው የአጋራችንን የማይፈቅድም ብለን በደንብ ይሄ መሆን የለበትም ሰዎች ማወቅ የለበትም የሚል ከብዙ ባለሙያዎች ከኛ ደግሞ የበለጡ የስልቦና ባለሙያዎች ዶክተሮች ተሰብስበው ቁጭ ለን ሁሉ አውርተናል እንደዚህ ፍለፊት ማለት ነውና እኔ በቅሳሉ ድምድስ የገባሁት ነው ያለው ያኛው ደፋሪው እና በር ተከፍሎኝ እንደዚህ ብዮ ምናምን ውስጥ እና አሁን ያ ኖርማል ነው። አሁን ብዙ ብር ነው ኢቭን የሚያሳዩሽ የሚያታሉሽ ምናምን ብዙ ችግር ውስጥ ተገባ ከዛን ጀምሮ ነውና ያው ከንጭጩ ጊዜ መጥጫት ነው። አሁንም ግን አረፈደም ብዙ የራሳችን ባህል የሚያኮራ ባህል አለን የራሳችን እሴት አለን ያንን ነገር ለወጣቱ ማጉላት ከቻለን ያንን ማጥፋት ከቻለን አሁን ያ ጠፍቶ የኛ ማንነት ጠፍቶ ነው የነሱ የጎላ መጥቶ ወደ እንደዚህ ተጽዕኖ የፈጠሩብንና በዛን ሰሞን የተደረጉ ነገሮች አሁን እንደ ኖርማል ነው የታዩት። እንግዲህ መንግስትም ራሱ በተለያዩ መንገዶች ወጣት ማከል ብዙ ወጣት ማከሎች ተገንብተዋል። ከዛ በኋላኛ ወጣት ማከል ሳይኖር ነው እንግዲህ ስራዎችን ሰራ የነበረው። ስለዚህ ያ ወጣት ማከል ላይ ደግሞ እንደዚህ አይነት ሴንተሮች ባለሙያዎች በደንብ ተቋቁሙ በለስብሰባ ብቻ ባያረጉት መንግስትም ራሱ በቃ የራሱን የፖለቲካ መሰብሰቢያ ነው የሚያደርገው። እነዚህ ወጣት ማከላቶችና ወጣቶች መረጃ የሚያገኙበት የራሳቸው ተጠይቀው ነገር የሚያገኙበት ምክንያቱም ቀድሞ በዚህ ነገር ካወቁ አይጠቁም ግን ያታሏቸዋል አሁን ላይ እንደዛ እየተደረገ እና ያን ነገር ሰዎች መረጃን እንዲያገኙ ቢደረግ በዚህ መልኩ ልንከላከል እንችላለን ብዬ አስባለሁ። በዚህ ስራ ላይ ረጅም አመት ትሬኒንግ ላይ ማሰልጠን ላይ ረጅም አመት ስትሰሩ ቆይታችኋል እና የገጠማችሁ ነገር ካለ አያይዛችሁን ደግሞ ወደ መፍትሄው እሺ ያው እንደ ወጣት ስልሽ በመሰልጠንም በማሰልጠንም ያገኘሽውን እውቀትም ሼር በማድረግ ከኩዮችሽ ጋር በመወያየት ብዙ ጊዜ ያሳልፈናል። ለዛም ነው እኛ ነቃ ብለን ዛሬ ነው የምንለው። ከዛ ውጭ አሁን ላይ የምሰራበት ተቋም ከፍታ በራሱ ብዙ ወጣቶች ከጀርባ ያሉ አዲስ አበባ ላይ ኖርማሊ ወጣቱ አላማችን ምን እንዲሆን ነው? ንቁ ዜጋ ለራሱ ህይወት በምንም ጉዳይ ላይ ንቁ ዜጋ እንዲሆን ነው የምንፈልገውና ይሄ ንቁ ዜጋ የምንለው አክቲቭ ሲቲዝን የምንለው ጄኔሬሽን ለማምጣት ዛሬ ላይ መስራት ያለብን ከስነ ተዋልዶ ጤና ጀምሮ በእያንዳንዱ ጉዳይ ላይ ትሬኒንጎች እየሰጠን ነው። እነዚህን እያደረግን ነው።
እና በዚህ ጉዳይ ከጥቃት ጀምሮ ኖርማሊ በዚሁ ልጠቆምሽ ሜቢ ማጣቂ ከሆነ ሁለት የጥቃት ማከሎች አሉ አዲስ አበባ ላይ ጾታዊ ጥቃት የደረሰባቸውና በእንደዚህ አይነት ጉዳይ የተበደሉ ልጆች የሚከለሉበት ማለት ነውና እዛ ተቋም ውስጥ ስቴጂ ላንቺ የሚቀፍሽ በህይወትሽ የሚከብድ ይሄም አለ ወይ ማል ኢትዮጵያ ውስጥ አዲስ አበባ ውስጥ ብለሽ የአፍሪካ መዲና ናት ብለን የምናስባት ሀገር ውስጥ እነዚህ ነገሮች አሉ ወይ ብለሽ ራስሽን እስከምትጠይቂ የከባባድ አሁን እዚህ ጋር ልንገልጻቸው ማንችል ገልጸን ማንጨርሳቸው ተጽኖች መጥፎ ተጽኖች ማለት ነው። የሀገር ሸክም የሆኑበት ደረጃ ላይ ስለደረሰን ብዙ ገጠመኞች አሉ። ከባዱ ነገር ግን አንዴ ሳልገልጽ ማልፈው ነገር እዚህ ሀገር ብቻ ሳይሆን ከዚህ ሀገር ለስራ ለተሻለ ህይወት ብለው ተሰደው ሄደው ወይ ጥቃት ይደርስባቸዋል ወይም ደግሞ ኖርማል መስሏቸው የሚገቡበት ህይወት አለ። በቃ ማራጅ ሲያጡ በሄዱበት ስደት ሀገር ላይ በቃ ካልሆነ እዚህ ውስጥ ግቢ መብላት ካልቻልሽ በሰው ሀገር ጎዳና ላይ መውጣት አትችይም የሚደርስብሽ ነገር ከባድ ስለሆነ ሌላ ነገር ይገባሉና አንድ በቅርብ ማቃት ታሪካዋልሽ ስላልልሽ እሷን ሼር ማረግሽ ማለት እንዲህ አይነት ወነት እንዳለ ብዙ ሰዎች አያውቁ ይማሩበታል። አብዛኛው ስደተኛ ያው በህግ ወጥ መንገድ እንደሚሄድ ይታወቃል ከሀገር ውስጥ ያው ስልሽ ህጋዊ ነገር ለመከተል ወይ ዘመድ ወይ ገንዘብ ያስፈልግሻልና ከዛን ጻር ወደ ካናዳ ነው የምትኖረው። ካናዳ ድላግንታ ካናዳ ደረሰች ቀናት ጓደኞቿ በተለያየ መንገድ ላይ ግማሹ ሲሞት ግማሹ እንትን ሲል ያው ደረሰች እሷና የተወሰኑ ልጆች። ልክ ካናዳ ከገቡ በኋላ ግን ዌልካም ከተባሉ በኋላ ይኖሩት የነበረው ነገር ከባድ ነበር። በጣም ከባድ ማለት ነውና ምንድነው ለመኖር ሰርቫይቭ ማድረግ ስለላለባቸው የግድ ስራ ሲሄዱ ሲያመለክቱ ምናምን ነው የሚባሉት። ከዛ የቅርባቸው ነኝ ብሎ የሚያስብ አንድ ወጣት ወደ እነሱ ይመጣና በቃ ሌዝቢያን ነኝ ካላላችሁ እዚህ ሀገር ስራ አይገኝም ይላቸዋል። ከዛ ፋይናሊ በተደጋጋሚ ያ ነገር ሲበረታ ጎዳና ሊወጡ ሲሉ ሌዝቢያን ነኝ ሲሉ ቀጣሪ ድርጅቶቻቸው ይበዛሉ። እነሱ ያው ብለን ብንቀጠር ያው የኢትዮጵያ ማንነትን ታውቂዋለሽ ብዬ ብቀጠር የተወሰነ ገንዘብ ባገኝ ወይ ጠፋለሁ ወይ ሌላ ስራ ፈልጋለሁ ብለው ነው የሚያስቡት። ነገር ግን የሚገቡበት ካምፓኒ በራሱ ዌልካም ብሎ ስራ የሚሰጣቸው እነዚህን ነገሮች የሚያስፋፉ የወሲብ ንግድን በዓለም ላይ የሚያስፋፉ ይሄ አብኖርማል ነው የምንለውን ተፈጥሮ ማፈቅደውን ወንድ ለወንድ ሴት ለሴት የሆነ ግንኙነቶችን የሚያስፋፉ ካምፓኒዎች ውስጥ ይሆናል ወይ ጸሐፊ ወይ የሆነ ነገር ሆኖ የሚቀጠሩት እና ፈለጉም አልፈለጉም ጥቃቱ ይደርስባቸዋል። ከዛ እንደ ኖርማል ህይወታቸው ይደጋገምባቸዋል። አንዳንዴ ደግሞ ከዛ መለጥም ብለው ሲያስቡ የሚያገቧቸው ወይም ደግሞ ጓደኛ ፍቅረኛ አገኘው ብለው ራሱ የሚያገኙት የምታገኘው ወንድ ወይ ጾታ ይቀየር ይሆናል። እና ይቺ ልጅ በእንደዚህ አይነት መንገድ ውስጥ ካለፈች በኋላ እንደዚህ አይነት ህይወት ነው አሁን ያልኩሽን ነገር ነው የገጠማት። እና ወጣው እንኳን ብላ አምልጣ ካፌ ውስጥ ገብታ መስተንግዶ አግኝታ ምናምን ወይ ፍሬንድ ብላ ያዘችውን ሰው ለአመታት አታውቀውም። ፋይናሊ ልታገበው መምስትል ግን ሴት የሆነች ጾቷን ያስቀየረች ወንድ ነበረች። እና ከባድ ነው ለመግለጽ። ከዛ ነገር አምልጣ ትመጣለች ኢትዮጵያ ውስጥ። ስትሄድ የያዘችው ተስፋ አለ፣ ደህንነቷን መርዳት፣ ህይወቷን መቀየር፣ የተወሰነ ነገር ሰርታ እዚህ ትምህርቷን ቀጥላ የተሻለ ሰው የተሻለ ህይወት መኖር ነው። ግን ያህልም ሆኖ ቀረ። የማታውቃቸው አይነት የጥቃት አይነቶች ደርሰውባታል። ከዛ አምልጣ ደግሞ የሆነ ህይወት ቢውልድ ለማድረግ ስትሞክር በጣም የሚከብድ አይነት ነገር ገጠማት። መጣች ራሷን ታስራ እንደ ህግ ወጥ ስለሆነች ራሷን ሰጥታ ምናምን ተጠርዛ መጣች። ስመጣ ማንም የለም። በቃ በህይወቷ ውስጥ እሷና እናቷ ናቸው፣ ሌላ ሰው የለም። ለእናቷ ደግሞ የሰጠቻት ተስፋ ደህንነቷን ማረጋገጥ፣ ስለዚህ እናቷ እንዳታያት ውጭ እንደሆነች እንደድላት አድርጋ ብር እንድትልክላት ብላ አዲስ አበባ ውስጥ ሴተኛ አዳሪ ሆነች ማለት ነው። ስለዚህ ስደት ሄዶላ የሚመጣ ሰው ህይወት ይመቸዋል ማለት አይደለም። እዛ ሄደው ደግሞ የሚያመጣባቸው ነገር እዚህ ጭራሽ የከፋ ነገር ውስጥ በተለይ ከጎንሽ ሰው ከሌለ እና ካጋጠሙኝ ነገሮች እቺን ልጅ አረሳትም። እና ብዙ ደግሞ የእሱ አይነት ልጆች አሉ እኛ ይሆናል ወይም አለ ወይ ብለን የማናምናቸው እውነቶች ስላሉ ይሄ ነገር ገጥሞኛል። ነገር ግን አሁን ላይ ቃል የምገባው
እዚህ አዲስ አበባ ላይ ከፍተኛ ንቅናቄ ያረጋግ ነው። በተለይ እንደ ተቋም ስነግርሽ ለብዙ በተለይ እየሰራን ያለ ነው አፍለውጣቶች ላይ ነው። አፍለውጣቶች ከሚመጡ ከውጭ ተጽኖች ስነቱ አሉ ጤናቸው እንዲጠብቁ ኤችአይቪን ጨምሮ ሌላ በሴክሹዋል የሚተላለፉ በሽታዎችን እንዲለዩ እንዲያቆ እንዲጠነቀቁ እያስተማርን ነው እየሰለጠን ነው በሰፊ። ከዛ በላይ ደግሞ በእኛ አኩያ ላሉት ወጣት ለምንላቸው የትዳር ህይወታቸው ማህበራዊ ህይወታቸው የስራ ህይወታቸው ምን እንደሚመስል ትሬሊንጎችን እየሰጠን ከእንደዚህ አይነት ነገሮች ተቆጥበው ለዚች ሀገር የሚያስፈልጉን ዜጎች እንዲሆኑ እኔ ላንቺ አንቺ ለኔ ካልደረሽ ምን እናፈቃተን ህይወትና ኢትዮጵያን እናመጣት ማንንም ማዳን ስለማንችል በዚህ ጉዳይ ላይ ለነተባበር ይገባል ብዬ ነው ማሰበው። ከካለው ነባረው ኔታ አንጻራውን በተተንሳውርስ ላይ ማጣቀላ ያረግ ምፈልገው እንደገለሰብ ይናፍቀናል። በቃ መልካም ትውልድ ነነጻ ትውልድ በእምትቦርቅበት ያንዳንዱ ሰው በቃ በነጻነት የሚኖርበት ግን አሁን ከብዙ አይምሯችን በብዙ መገስ ተጨናነቀ ሁሉ ነገር ማንነታችን እየዘነጋን ያሳን ወደ ሌላ መንገድ እየሄድን ስለሆነ ከዛ መለስን ራሳችንን ቆም ብለን እናስበት ቢሆን በተለይ ወጣቶች እነዚህ ወጣት ማከላስ ላይ የሚሰሩ የክነጠበባሉ ማለት ደግሞ ቀላል አይደለም። ሰዎች በቃ ወላጆች ወደዛ ቢልኳቸው ቢያንስ የመናገር ክህሎት ይለምዳሉ ኮሙኒኬሽን ስኪል ይኖራቸዋል እና ከበቡስ መሳተፍ ብልግና አይደለም። ወጣቶች ይሄን ነገር እንዳይዱ ይደረግና ግን ቤት ቁጭ ብለው በሞባይላቸው ብዙ ነገር ይማራሉ። ግን በየሙያቸው ዳንስ የሚፈልግ ውዝዋዜ የሚፈልግ በየቦታው የክነጠበብ ቡድኖች አሉና እዛ ላይ ቢሳተፉ ከዚህ ነገር ላይ ራሳቸውን ይቆጥባሉ መረጃ ያገኛሉ እርስ በርስ ይመካከራሉ እና ብዙ ነገሮች ላይ ጠንቀቅ ብለው ቆም ብለው እንዲያስቡ ያደርጋቸውና ኪነጥበብ ባለሙያዎች ላይ እንዲሳተፉ ቢደረግ በጣም ወላጆችም አስተዋጽኦ አላቸው ማለት ነው። በዚህ ላይ ልጆች በሚፈልጉት ሙያ ላይ እንዲሰማሩ ቢያደርጉ ወደዛ ነገር እንዳይሄዱ ከመጥፎ ነገር መቆጠብ ይችላሉ ብዬ አስባለሁ። ሌላው እንግዲህ የሚዲያ አካላቶችም ተነስተዋል። ከዛ ባሻገር ግን በተለይም በእያንዳንዱ የትምህርት ቤቶች ላይ ክበባቶች አሉ። የጸረ ኤድስ ክበብ፣ የእጅ ስራ ክበብ ምናምን እና እነዛውን ብዙ ስራ እየሰሩ ነው እና ሌሎች በጎ አድራጎት ድርጅቶች ደግሞ እነሱን ቢጎበኛቸው። ምክንያቱም ከታች ነው ሁሉ ነገር የሚሰራው ከልጅነት ስለሆነ እዛ ያሉ ተማሪዎች ላይ በደንብ እንደዚህ አይነት ኢንፎርሜሽኖች እንዲያስተላልፉ ቢደረግ ብዙ ተማሪዎችን ወይም ብዙ ወጣቶችን ከዚህ ነገር ትውልድ እናድን እንችላለን። ስለዚህ ትውልድ ሁሉ ነገር ስንሰራ ከምንጩ ነው ማድረቅ ያለብን እና ትምህርት ቤቶች ላይ በደንብ መስራት አለበት። መምህራኖች የእኔነት ስሜት ተሰምቷቸው አስተማሪዎቹ በደንብ ስለዚህ ነገር ከትምህርቱ ባሻገር ከቀለም ትምህርቱ ባሻገር ስለ ጤናቸው እንዲያውቁ ትምህርት ማስተላለፍ አለባቸው ብዬ አስባለሁ እና የሁሉም አስተዋጽኦ ነው አንድ ነገር ላይ መሆን የሚችለው እንጂ አንድ ሰው ብቻ ዋጋ አይኖረውም ብዬ አስባለሁ እና የሁላችንም እችን ኢትዮጵያን ለማዳን የሁላችንም አስተዋጽኦ አለው ብዬ አስባለሁ። እሺ፣ እንግዲህ የገጠመኝ ነገር በስልጠና በምናገርበት ሰት በዚህ በወሲብ ድርጅት የተሰማሩ እህቶቻችን ላይ እንሰራ ነበር ብያቸዋለሁ ቅድም ላይ እና ስልጠና ሲሰጣቸው እያንዳንዳቸው የተናገሩት ነገር አለ። ግን ከዛ ውስጥ ልቤን የነካው ነገር ምንድን ነው? የ20 ዓመት ምናምን ልጅ ነች እና ከክፍለ ሀገር መታሁን እዚህ ነገር ውስጥ የገባችው እና አንድ ሰውዬ መጣና ወሰደኝ አለች። ያው ጨለማ ነው፣ በብር ተስማምቼ የገባው። ከተስማሙ በኋላ ኮንዶም አልጠቀምም አለኝ አለች እና ከዛ በጣም ጮኩኝ አለች። ምንም በግላስ ወጣኝ አልቻለም። ጭራሽ መሳሪያ ወጣና ቁጭ አረጋለች እና ምንም ማድረግ አልቻልኩም። በቃ ሳልወድ በግዴ ገባሁበት እና በባዶ ነበረ ሴክስ ያደረግ ነው አለች። ከዛ በኋላ ግን ኤችአይቪስ ያዛትና በጣም ማለት አንደኛ ሳትፈልግ ህይወቷን ለመኖር ነው እዛ ውስጥ የገባችው እና እንደገና ደግሞ በኤችአይቪስ እራሷ ተጠቅታለች። ያው በግልጽ ነው የነገረችን እና እንግዲህ አስቡት ምን ያህል ሰዎችስ ያለ ኮንዶም ሲወጡ ስንት ሰው ነው የምታስተላልፈው የሚለውን ነገር እንደገና ደግሞ ብር አለኝ ብሎ ተጽዕኖ አድርጎባት ነው እንደዛ አይነት ነገር ውስጥ የገባችው እና ያ በቃ ውስጤን እስካሁን እንትን ይነካኛል፣ ውስጤን ማለት ነው። ሳትፈልግ ገብታበት እንደገና ደግሞ በሌላ በሽታ ተይዛ
እና ያልቀሰችም ነበር የነገረችን። ይሄ በከተመኝ ያለ ስልጣና ላይ ስናሰለጥናቸው ማለት ነው። ዘሩ ከከፍታ ያሬድ ከበርኖስ ለቃለ መጠይቁ ፈቃደኛ ሆናችሁ እዚህኛ ቲቪ ስቱዲዮ ድረስ ለመጣችሁ በእኛ ቲቪ ስም እናመሰግናለን። ተመልካቾቻችን የዛሬው ፕሮግራማችን ይሄን ይመስል ነበር። በቀጣይ በሌላ ርዕሰ ጉዳይ ላይ ደግመን እንገናኛለን። አብራችሁን ስለቆያችሁ እናንተንም እናመሰግናለን።